አንዱ ይነሳና ይላልክ አሁን ጁንታ እንደሚባለው ፋሽም ማለት ጁንታ በደርግ ጊዜ ሲባል ነበር አንዱ አለ ከዛ ሁሉ ይላል ግን መጠየቅ የለም ከብታል ቀደም አሁን እኔ ስለማላውቀው ነገር መናገር አልፈልግም ምክንያቱም ኦነግ ላይ ሲደረግ የነበረው የፕሮፖጋንዳ ጥቁር ፕሮፖጋንዳ ስለማውቅ ሌላውም ላይ ሲባል የዛ ነገር ያለ ኤቪደንስ ተጋሪ አልሆንም ለምሳሌ የመከላከያን ወያኔን ዲስ ላደረገው ነው ጦርነቱ የተጀመረው ይባላል can we provide evidence በርግጥ በተጨባጭነት ጦርነቱ ከዛ ነው የተነሳው ለማለት እርግጠኞች ነን ከአንድ ወገን ከሰማነው ውጪ ከሶስተኛው ወገን ተገምግሞ ያ ነገር በሪያሊቲ ገለልተኛው ወገን ታይቶ ነው ስለዚህ ተሰው ተገደለ ማስረጃ ሶስተኛ ወገንም ሳይያስፈልግ አንደኛ የመከላከያ ሰራዊት አባላት የተፈጸመባቸውን ተናገሩ ሁለተኛ አቶ ሲኩትሪ ጌታቸው በሰዓቱ ምብረቃዊ ጥቃት በወታደራዊ ኃይሎች ላይ በሁሉም አቅጣጫ እንደፈጸሙ ወጣው ተናገሩ ከዚህ የበለጠ ፈርስት ሶርስ የሚችል መረጃ ምን ይፈልጋሉ ሰው አስተያየቶ እንዳለ አሁን እኔ እንትን አይደለም የተባለው እኔ ቢተን የማይቀር ነገር ከቦናልና ሰምቻለሁ የሴኩሪቲ ንግግር በጣም አይቀሬ ነገር ሲሆን እርምጃ ቀድመን ወሰድን የተከበበ ነገር እንዳለ ነው ያወራው በዛ ኮንቴክስት ከተረዳ ነው ማለት ነው ምንነበታው አከባቢው ላይ በርግጥ በዛች ምሽት የሄደው ጦር ከዚህ ሄደ የተባለው ጦር ምንድነው ያደረገው ገንዘብ ወዴት ሄደ ከዚህ በሁለት አንቶኖቭ የሄደ የተባለው ሰራዊት ምን ሊያደርግ ነበር ከሳምንት ቀደም ብሎ ምንድነው ዝግጅቶቹ የነበሩት ከሁለት አመት ጀምሮ በሁለቱም ወገን የጦርነት ኤግዚቢሽን በርግጥ ጦርነት ሂደት ነው የሂደት ውጤት ነው አሁን ማን ጀመረው የሚለውን አሁን ያንን ነገር እዚህ አንተ የፌደራል መንግስት ሆነ አዲስ አበባ ላይ ሸገር መናፈሻን አስመርቃለሁ ብለ የጦርነት ትርኢት ያሳየ ቆይተ እዛም ደግሞ በምን ያሳበቡ የጦርነት ትርኢት ሲያሳይ ቆይቶ በሆነ ኢንስታንት እንዲህ ስለተሆነ ነው የሚባለው ነገር አልገዛውም እኔ ከዛም በኋላ ሆነ የተባሉት ነገሮች በሙሉ አንድ ወገን ነው የሰማነው ሁለተኛው ወገን ራሱን ዲፌንድ እንዲያደርግ አላዳመጥ ነው አሲፍ ኢትዮጵያዊ እንዳልሆነ ነው አሁን እየፈረድንበት ያለ ነው ሶስተኛው ገለልተኛ ወገን አላጣራ ባይዘው ራስን ላይ መመስከርኩ ወንጀል የማይሆንበት ጊዜ አለ ወጣል እኔ እንዲያደረኩ ስላልክ አይደለም እነት የሚሆነው አድርገም ቢሆን ፍርድ ቤት ቀርበ እኔ ነኝ እከለን ለምሳሌ ሱ ለማዳም ብዬ እኔ ነኝ ያደረኩት ብል እኔ ስላልኩት እኔ ወንጀለኛ አልሆነም ኤቪደንሶች ሌሎች ሰፖርቲቭ መኖር አለባቸው በትክክልም እኔ ማድረጌ እና በራስ ላይም ስለተመሰከረ እውነት ነው ማለትም አይቻለም ይሄ አሁን ይሄን ያነሳውት ምንድነው አጠቃላይ አገሪቷ ውስጥ የተፈጠረውን መሰረታዊ የፖለቲካን ቀውስ ለማሸፋፈን አንድን የመሰዋት በግ ቲፒኤልኤፍ እሱ ላይ ነገሮች ሁሉ መደርደር ከታሪካዊ ተጠያቂነትም አስመልጠንም አገርን የመምራት አቅም ማነስ አገርን አንድ አድርጎ በመደመር በፍቅር አይደለም የተነሳ ነው ለዛ እንዲያልክም አልነበረ ሲባል የነበረው ጦር አልክም እንዲ ሲባል አልነበረ መሐላዎቹ ምን አገርን እኮ አንድ ላይ ደምረ ሁሉም ወገን እንደሆነ አድርገ ልትመራ ነው ቃል እየገባ የመጣው አንድን ወገን ደግሞ አስኢፍ ከዛ ተነስተ አሁን እኮ ተነስተ ዛሬ አሁን አንተም ቻሌንጅ ስታረገኝ እኛ የቲፒኤልኤፍ አንተ ቀደም ተነሳው የቲፒኤልኤፍ ደጋፊ እንደሆነ ተደርጎ ነው እኛ ግን ኦሮሞ ፕሪንሲፕል አለ የታገለለት መሰረታዊ የህዝቦች ነጻነትና እኩልነት የዲሞክራሲ መብቶች እነዛ ነው የታገልነው እንደኛም ደግሞ ፊዚካሊ እኔ ሳልቀር ቆስያለሁ በቲፒኤልኤፍ አንድ ሰው ላይ የሚደረገው ነገር በሙሉ ደርሶብኛል ከስራ ተፈናቂ ያለው ቤቴ አንድ ሁለቴ ተከቧል ልጆቼ ከአልጋቸው ላይ ተወርውሯል ባለቤቴ ላይ ቶርቸር ተደርጓል እኔ በክራንች ሲሄድ ነበር ያልተደረገ ነገር የለም ፐርሰናል ነገር ግን እኔ ታገልኩት ወያኔን ታገልኩት
እነሱም እጄ በገዛ ሀገራቸው ለመጫጫፍ አይደለም እነሱም የህዝቦችን እኩልነት ተቀብለው በራሳቸው ልክ እንዲኖሩ ሌሎችም ህዝብ ነፃ እንዲሆን ኦሮሞም እንደማንኛውም የሀገሪቷ ህዝብ በቀየው እንዳይሰደድ ከመሪቱ እንዳይነቀል ዲሞክራሲያዊና እኩልነት መብቶች እንዲረጋገጡለት በቁመቱ ልክ በኢትዮጵያ ውስጥ እንዲታይ